إنه مقوية بمقوية جين نقوية جو يبرها جنتوا قلبتن يا مري ባለፈው ሳምንት ስለ ሳውዲ አረቢያው አልጋውራሽ መሐመድ ቢን ሳልማን አስተዳደግ ወደ sultaanም እንዴት እንደተሸጋገሩ ነግሬያቸው ነበር። አባታቸው ለስሙ ንጉስ ይባሉ እንጂ ስራውን ሁሉ የሚሰሩት ሳውዲ አረቢያንም የሚመሩት ባየሩም በየብሷም በባህሯም የሚያዙበት እሳቸው እንደሆኑ ጠቁሚያቸዋለሁ። በመካከለኛው ምስራቅ ፖለቲካ ተጽዕኖ አሳዳሪ ለመሆን ያላቸውን የጋለ ፍላጎት ለማሳካት በየመን ላይ ጦርነት መክፈታቸውን ኳታርን ማስከበባቸውን የሊባኖስ ጠቅላይ ሚኒስትርን ማገታቸውን ውጤቱ ግን እንዳሰቡት ሳይሆንላቸው መቅረቱንም አስተውሻቸዋለሁ። በሀገር ውስጥም በሙስና ተበላሽተዋል ያሏቸው ለኡላን ዘመዶቻቸውንና ሀብታም ነጋዴዎችን አስረው ከመቶ ቢሊዮን ዶላር በላይ ለማስመለስ መስራታቸውን ነግሬያቸዋለሁ። ዛሬ ደግሞ ከጎረቤቶቻቸው ጦርነት መለስ የሀገራቸውን ፖለቲካና አስተዳደር እንዴት እየመሩ እንደሆነ لنقراشكو نو قد ان اوروبا الجديده هي شرق الاوسط عندما سبو اديسو اوروبا يميونو مكاكلنياو مسراق نو يا سعودي عربيا نغوساوي منغست كامست عامات بوالا فصمو يتليجش تونالج بحرين كويت كنليونتاچن كواتار چمر بمچو امست عامات فصمو يتليي يونالو عرب اميريتس عمان لبنان جوردان عراق እድሉ አላቸው። በአምስቱ አመታት እቅዳችንን ካሳካን በርካታ ሀገሮች ይከተሉናል። እናም በመጪዎቹ 30 አመታት ዓለም አቀፍ መነሳሳቱ በመካከለኛው ምስራቅ ይሆናል። ይህ የሳውዲ ጦርነት ነው። በግሌ የሞስደው የኔ ጦርነት ነው። እናም መካከለኛው ምስራቅ የዓለም ግንባር ቀደም ቀጠና መሆኑን ሳላይ መሞት አልፈልግም። ደግሞም ይህ ግብ እንደሚሳካ 100% እርግጠኛ ነኝ። ያልጋውራሹ ትልቁ ፕሮጀክት በሰሜን ምዕራብ የሚገነባው ታላቁ የከተማ ፕሮጀክት ነው። የከተማ ግንባታው ፕሮጀክት ከዚያ በፊት በዚህ ሀገር ታይቷል የማይባል አይነት እንዲሆን ታቅዷል። 10000 ስኩዌር ማይልስ ይሸፍናል። ከተማ ሳይሆን አውራጃ ያህል ይሸፍናል ማለት ነው። ግብጽን፣ እስራኤልን፣ ጆርዳንን ያዋስናል። ያ ፕሮጀክት እስከ 700 ቢሊዮን ዶላር እንደሚፈጅም ተገምቷል። ከ20 ዓመት በኋላ ተሰርቶ ሲጠናቀቅ ለ9 ሚሊዮን ህዝቦች ቅንጡ መኖሪያ ይሆናል ተብሎ ነው የታሰበው። በዚያ ከተማ ካርቲፊሻል ደሴት ጀምሮ ምንም የሌለው ነገር አይኖርም። የዓለም ቱሪስቶችን የሚስብ በዓለም የሚገኙ መዝናኛዎችን ያካተተ ወይም የበለጠ እንዲሆን ነው የሚሰራው። ያልጋውራሽ መሐመድ ከነዳጅ ገቢ ወደ ቱሪዝም ገቢ የመተላለፊያ ዋናው ማሳያው ፕሮጀክት ነው ተብሎ ታምኖበታል። በዚያ ግዙፍ ፕሮጀክት ላይ ግን ነዋሪዎቹ ከፍተኛ ቅሬታ አድሮባቸዋል። በዚያ አካባቢ ኖሮ የነበሩ ጎሳዎች ከቦታቸው እንዲነሱ ሲገደዱ በቂ ካሳ አልተሰጠንም ብለው ክፉኛ ያማራሉ። የምንኖርበትም ሳይዘጋጅልን ተገፋን ብለው ቅሬታቸውን በይፋ አሰምተዋል። በዚያ የሚኖሩት የጎሳ አባላት በልማቱ ተጠቃሚ ሳይሆኑ በመቅረታቸው ተቃውሟቸውን ሲያሰሙ ከመንግስት ጋር ተፋጠጡ። ማንኛውም ግንባታ ለነዋሪው እንኳን ልማቱ መጣልን ብሎ በደስታ እንዲቀበለው ተሳታፊም ሆኖ እንዲከታተል ከማድረግ ይልቅ ፕሮጀክቱ ለምን መጣብን ብሎ እንዲያማርር ስላደረገው በቀጥታና በማህበራዊ ድረገጾች ተቃውሟቸውን አሰሙ። መሄጃ ሳይዘጋጅልንም አንለቅም ያሉት ታስረዋል። ሁለት የሚሆኑትም ተገድለዋል። አልጋውራሽ መሐመድ ሳልማን ታላቅ ግንባታ በማድረጋቸው የወደፊቱንም በመገመት የሚያመሰግኗቸው ብዙ ናቸው። ያካባቢው ነዋሪዎች ደግሞ በፕሮጀክቱ ተገፍተናል ስላሉ አዝነውባቸዋል። መሐመድ በደጉም በክፉም የሚነሱ ነው። መሐመድ ቢን ሳልማን ወደ አልጋውራሽነት ሙሉ ስልጣን የተሸጋገሩት እንዲህ ነበር። መሐመድ ሳልማን ምክትል የመከላከያ ሚኒስትርነቱንና ያባታቸው አማካሪ ሆነው ያለ ተቃዋሚ ቢንቀሳቀሱም ግን ከርሳቸው የበላይ የሆኑት አልጋውራሽ ነበሩ። ያን ጊዜ አልጋውራሹ
የንጉስ ሳልማን ወንድም ልዑል ቢን ናይፍ ነበሩ። በሳውዲ መንግስት ስርዓት ንጉሱ ያለምንም ከልካይ በሀገሪቱ በሚደረገው እንቅስቃሴ ሁሉ ፈላጭ ቆራጭ ስልጣን አለው። አልጋውራሹን የመሻርም የመሾምም ስልጣን ያለው እሱ ነው። አልጋውራሽ ናይፍ የሳውዲ መንግስት ከሲአይኤ ጋር ለሚያደርገው ግንኙነት ተወካይ ሆነው ለብዙ አመታት ሰርተዋል። በሳውዲ አረቢያ የአልቃይዳ እንቅስቃሴ እንዳይስፋፋም አድርገዋል የሚባሉት የደህንነት ተቋም ኃላፊነቱን የሚመሩት የቀድሞ አልጋውራሽ ልዑል ናይፍ ነበሩ። ይህ ስልጣን ለንጉስ ሳልማን ዘር ቀጣይነት የሚያግድና ልዑል መሐመድ ሳልማን አድርገዋለሁ ለሚሉት ከፍተኛ እንቅስቃሴ ጋሬጣ ይሆንባቸዋል። ከስድስት ዓመታት በፊት ከሚኖሩበት የመካ ቤተ መንግሥት የ57 ዓመቱ ልዑል ናይፍ በምሽት ወደ ሪያድ የንጉሡ ቤተ መንግሥት ተጠርተው በሄሊኮፕተር ደረሱ። ከቤተ መንግሥቱ ሲደርሱ የተቀበሏቸው ንጉሡ ሳይሆኑ የልዑል መሐመድ ሰዎች ነበሩ። ሽጉጣቸውንና ስልካቸውን ተቀብለው በንጉሡ መልካም ፈቃድ ከአልጋ ወራሽነቶ ተነስተዋል፣ በእርስዎ ምትክም ልዑል መሐመድ ቢን ሳልማን አልጋ ወራሽ ሆነዋል አሏቸው። ይህ ማለት በፈቃደኛነት አልጋ ወራሽነታቸውን እንዲያስተላልፉ ማሳሰብ ነው። ካልሆነስ? ምርጫው የልዑል ናይፍ ነበር። የሳውዲ ተጠባባቂ ንጉሥነትን ያህል ሥልጣን እንደ ዋዛ ሳያስቡት በፊርማ እንዲያስረክቡ ተደረጉ። ኩዴታ ተፈጸመባቸው ማለት ነው። ልዑል ናይፍ ወሰኑ። አልጋ ወራሽነታቸውን አስረክበው ንጉሡን ጨብጠው ሲወጡ አዲሱ አልጋ ወራሽ ቆመው ጠበቋቸው። ጋዜጦች ተጠርተው ካሜራ ተደቅኗል። ልዑል መሐመድ እጅ ነስተው ያጎታቸውን እጅ ስመው ተንበርክከው ታማኝነታቸውን ነገሯቸው። በመልካምም በክፉም ጊዜ ታማኝህ መሆኔን አረጋግጣለሁ ብለው በጉልበታቸው ተንበርክከው ላጎታቸው ቃል ገቡ። ልዑል ናይፍም የሆዳቸውን በሆዳቸው ይዘው የማይነክሱትን እጅ ስሙታል አይነት ሆኖባቸው የልዑል መሐመድን ትካሻቸውን ይዘው በርታ እርዳታዬን በፈለክ ጊዜ ሁሉ አለሁ ብለዋቸው ተለያዩ። በኋላ ለአንድ ወዳጃቸው ከፊቴ ታማኝነቱን ሲገልጽ ከኋላዬ ጠመንጃ ነበር ብለው ተናግረዋል አሉ። ከዚያ ወዲህ ስለ ልዑል ናይፍ የሚወራው በቤታቸው ተወስነው እንዲቀመጡ መደረጋቸውን፣ እንደ ቤት እስረኛ እንጂ ወደ ውጭ መውጣት የማይፈቀድላቸው መሆናቸው ነው። ሥልጣን ብዙ ጊዜ ዝምድናንና ወዳጅነትን አታውቅም። ሳልማንም ከወንድማቸው ይልቅ ለልጃቸው አዳልተው ሥልጣናቸውን አሳለፏት። አልጋ ወራሽ መሐመድም አጎታቸውን አስጠበቋቸው። አልጋ ወራሽ መሐመድ ሳልማን ከቅርብ ጊዜ ወዲህ ያተያያቸው አቅጣጫ ተለውጧል። እስከ ዛሬ በጎረቤቶቻቸው ላይ በግጨውና አጋጨው መንገድ ፍላጎታቸውን ለማሟላት ያደረጉት ጥረት አልተሳካላቸውም። የቀጠናው ተጽዕኖ ፈጣሪነታቸውም አልጎላላቸውም። የየመኑ ጦርነት፣ የኳታሩ ከበባ፣ የኢራን ማስፈራሪያ፣ የሊባኖሱ ጠቅላይ ሚኒስትር እገታ ሁሉም የፈለጉትን ውጤት አላመጡላቸውም። እንዲያውም ጦሱ ወደ ራሳቸው እየተመለሰ ነገር ፈላጊና እብሪተኛ የሚመስል ስዕል አሰጣቸው። ከቅርብ ጊዜ ወዲህ ደግሞ የቀድሞውን አሰራራቸውን ለውጠው የሰላም ሰው ሆነው ለመታየት እጃቸውን ዘርግተዋል። የተጣሏቸውን ሁሉ እስቲ እንታረቅና እንየው የሚሉ አይነት ሆነዋል። ከእስራኤል ጋር የፈጠሩትን ግንኙነት አጠንክረው ይዘውታል። ከእስራኤሉ ጠቅላይ ሚኒስትር ናታንያሁ ጋር በአካል አልተገናኙም እንጂ የስልክ ግንኙነታቸው ቀጥሏል። ከየመን ሁቲዎች ጋር ጦርነቱን አቁመው መነጋገር እንደሚሻል ቀዳሚ ተናጋሪ ሆነው ዝግጁነታቸውን አሳይተዋል። ከኳታር ጋር እርቅ አውርደው ድሮም የኛ ጸብ የወንድማማቾች እንጂ የሚጋነን እኮ አይደለም የሚል መግለጫ ከመስጠት አልፈው ከኳታሩ ኢሚር ተማም ጋር በየአደባባዩ ሲተቃቀፉ ታይተዋል። ከአባቶቻቸው ጀምረው ብዙም ፍቅር ከሌላቸው ሶሪያ ጋር ይቅር ለእግዜር ተባብለው ከፕሬዚዳንት አልበሽር አሳድ ጋር ተጨባብጠዋል። ሶሪያ እንድትገለል ከተደረገችበት የአረብ ሊግም እንድትመለስ ቀዳሚ ደጋፊ የሆኑት አልጋ ወራሽ መሐመድ ቢን ሳልማን ናቸው። ከኢራንም ጋር ድርድር እንዲጀመር ባለሥልጣኖቻቸውን አዘዋል። ከዓመት በፊት ሳውዲ አረቢያና ኢራን እንኳንስ ሊነጋገሩ ስማቸውን ለመጠራራት በእጅጉ የሚጸያየፉ ነበሩ። ራሳቸው አልጋ ወራሹ መሐመድ የኢራን የእስልምና ምክር ቤት ከፍተኛ መሪ ሂትለር መልካም ሆኖ እንዲታይ ያደርጉታል ብዬ አምናለሁ ብለው እስከ መናገር ደርሰው ነበር።
برغت الغوراشو كسوريا ناك إيران يمتا درغون إرق أمريكا يمتو دللاشو أي دللم أمريكا كسوريا منغستغار أهونم بس أبلاينات كإيران غار بفتيج ألاينات بزي محال ينيونات يمتلات ساود عربيا كتلاتو چوال مسمامات موسنوا اندشفتة چبات سات قوترهوات كرم لأمريكا يباسا يوست غرسات يمخونو يميلة بللبات يإيران النا يساود عربيا سممنت بچاين عشماغاينت مهونونو غوراش محمد كان سوريا غاري ادرغوت نرك امريكا بسعودي غداي مكاري زكاري مهونو انغر يا بقا مهونون لماسايت تتقمهوبتال يا تشاينان اغبابينتم يمكاكلنياو مسراق چغر كمرابيانو چم لياستكاكلو يميچل حايل اندالم اسايتهوبتال الغوراش محمد امريكان اوچي ياسقومو كليلوچ غار منناغاغر جمروال ከካናዳ ጋር ለአምስት አመታት ተቋርጦ የቆየውን የዲፕሎማሲና የንግድ ግንኙነታቸውንም እንደነበር ለማድረግ በቅርቡ ተስማምተዋል። አልጋውራሽ መሐመድ ከካናዳ ጋር ያላቸውን የዲፕሎማሲና የንግድ ግንኙነት ለማቋረጥ ምክንያት የሆናቸው በሰባይ መብጥሰት ወንጅላ ስላጥላላቻቸው ነበር። ካናዳና ሌሎች የምዕራብ ሀገሮች በተለይም በጋዜጠኛ ጀማል ካሾጊ ግድያ ያልጋውራሹ እጅ እንዳለበት ማመናቸውና ማውገዛቸው ለአልጋውራሽ መሐመድ ቅሬታ ፈጠረባቸው። በሪያድ የካናዳ ኤምባሲ የሳውዲ ንጉሳዊ መንግስት የሴቶች መብት ተከራካሪዋን ሉጂያን አልሃቱልን እንዲለቅ በትዊተር ገጹ ማስፈሩ የግንኙነታቸው ገመድ መበጠሽ አደረጉት። ግንኙነታቸውንም ሁሉ አቋረጡት። ሳውዲ አረቢያ በየአመቱ 2.2 ቢሊዮን የካናዳ ዶላር የሚያወጡ ቀዎች ስትልክ 2.4 ቢሊዮን ዶላር የሚያወጡ ቀዎች ደግሞ ከካናዳ ተገዛለች። ይህን ሁሉ የንግድ ትስስር ተተውት ከቆዩ 5 አመታት በኋላ አሁን ኤምባሲዎቻቸውንም እንደገና ለመክፈት ንግዳቸውንም ለመቀጠል ተስማምተዋል። የካሾጊ ጉዳይም የታሰሩትና በመዋከብ ላይ ያሉት የሳውዲ ዜጎችም ጉዳይ ላሁኑ አልተነሳም። አልጋውራሽ መሐመድ የሀብት አቅማቸው የተቃወሟቸው ሁሉ እየተቀለሰለሱ እንዲለማመጡአቸው ረርቷቸዋል። ያልጋውራሹ ብርታት እንደምንም ብለህ ደጅጥና ጎራውን አገኘን ስትሰማ ትመጣለች አሁን እንደሚባለው አይነት ሆኗል። ከአንድ ወር በላይ በጦርነት የሚፋለሙትን የሱዳን ጦር አዛዦችን ማነጋግረው ተኩስ እንዲያቆሙ የነገሯቸውን አክብረውላቸው ለሁለት ቀናት ካርቱም አረፍ ብላለች። ሁለቱ ተፋላሚ የጦር አዛዦች እስከዛሬ ሲያደርጉት የነበረውን የተኩስ አቁም ስምምነት ሳያከብሩ አሁን ያልጋውራሽ መሐመድ ሳልማን ሸምጋይነት ተቀብለው አላቸውንም ሰምተው መታገሳቸው ያልጋውራሹን ዋጋ ከፍ ማለቱ ያሳያል። አልጋውራሽ መሐመድ ቢን ሳልማን ስልጣን እንደያዙ ህዝባቸው የለውጥ ሰው አድርጎ ሲያጨበጭብላቸው በዚያች ሀገር ፈጣን ማህበራዊ ድገትም ለማየት ብዙዎቹ ሲዋጉላቸው ነበር። እውነትም አጀማመራቸው የሚያቋምጥ ተስፋ የሚሰጡ ድርጊቶች ስለነበሩ ብዙዎች አጨብጭበውላቸዋል። ግን እንደጀመሩት መቀጠል አልቻሉም። የሴቶች መብት ለማስከበር ቁርጠኛ መሆናቸውን በቃለ መጠይቆቻቸው ሁሉ የሴቶችን እኩልነት ሳይወላውሉ ተናገሩ። በሳውዲ አረቢያ ምድር ሴት መኪና መንዳቷ ክልክል የመሆኑን ልማድ ሽረው ሴቶች በሳውዲ ጎዳና ሽርብትን እንዲሉበት አደረጉ። ያለባላቸው ወይም የሥጋ ዘመዶቻቸው እጀባ ከቤታቸው ውጪ መሄድ ለማይችሉት የሳውዲ አረቢያ ሴቶች ብቻቸውን ቢሄዱ አይከለከሉም አሉላቸው። ሴቶችና የሰባዊ መብት ተሟጋቾች አበጀህ የኛ ልጅ ይያሉ አመሰግኗቸው እጃቸው እስኪላጥም አጨበጨቡላቸው። ግን የሴቶች መብት በመኪና መንዳት ብቻ የሚቆም አልነበረም። የንብረት የስልጣን የፍትህ እኩልነታቸውን መጠየቅ ጀመሩ። ያን ጊዜ አልጋውራሽ ሳልማን ፊታቸውን መከስከስ ጀመሩ። ለምን ተቆጣለክ ሲሏቸው የባሰ እየተቆጡ እጇን ያዘልኝ ማለት ጀመሩ። በርካታ የሴት መብት ተከራካሪዎች መታሰር ብቻ ሳይሆኑ ተገረፉ፣ በወህኒ ቤት ተንገላቱ ይላል የተባበሩት መንግስታት ድርጅት የሰባዊ መብት ኮሚሽን ሪፖርት። ሉጂያን አልሃቱል በሴቶች መብት ተከራካሪነቷ በአካባቢ ሀገሮች ሁሉ የታወቀች ናት። በሳውዲ አረቢያ ሴቶች መኪና መንዳት በማይፈቀድላቸው ጊዜ የመጣይም ጣብላ ብቻዋን መኪና ያሽከረከረች በመገኘቷ ፖሊስ አንጠልጥሎ ወህኒ ቤት ወርውሯታል። መኪና መንዳት ከተፈቀደ በኋላ ሃይማኖታዊ ያልሆነ የሴቶች ተጽኖ እንዲቀር መታገሏን ስትቀጥል
ካልጋውራሽ መሐመድ መንግስት ጋር ተቃቃረች። የጸጥታ ኃይሎች ከቤተሰቦቿ ፊት ወስደው አሰሯት፣ አስራዋት፣ ገረፏት፣ በኤሌክትሪክ አለንጋ ለበለቧት። እንዲህም ያለው ደፈቃ በሌሎች ሴቶችም በሰባይ መብት ተከራካሪዎችም ደርሷል እያሉ አልጋውራሽን አሳጧቸው። በሴቶች መብት አከባበር ጉዳይ አልጋውራሽ መሐመድን በግላቸው ጥሩ ስም አይሰጧቸው። አልጋውራሽ መሐመድ ባለትዳር ናቸው። ከሌሎች የሳውዲ አረቢያ ልዑላንና ነገሥታት የሚለያቸው ባለአንድ ሚስት መሆናቸው ነው። አልጋውራሽ መሐመድ ያጎታቸውን ልጅ ልዕልት ሳራን አግብተው አራት ልጆች ወልደዋል። ግን ከሚስታቸው ጋር በማንኛውም ቦታ አብረው ታይተው አያውቁም። ልዕልቷ የሚታወቁት በአንድ ፎቶግራፋቸው ብቻ ነው። ከዚያ በላይ የሚከፋው ግን አልጋውራሹ ሚስታቸውን የሚማቱ መሆናቸው መነገሩ ነው። ልዕልት ሳራ በባላቸው በአልጋውራሽ መሐመድ ተደብድበው ከአንድም ሁለት ጊዜ ሆስፒታል ሊታከሙ መሄዳቸውን ለ15 ዓመታት የንጉሣዊ ቤተሰቡ አጃቢ ሆኖ የቆየው እንግሊዛዊው ማርክ ያንግ በጻፈው መጽሐፉ ጠቅሷል። በውበታቸው በተለይም በጸጉራቸው ውበት ወደር የሌላቸው የሚባሉት ልዕልት ሳራ በጋብቻቸው ደስተኛ እንዳልሆኑ፣ ከተጋቡ ጀምሮም ጥቃት እንደሚፈጸምባቸው የገልፍ አፌር ኢንስቲትዩት ዳይሬክተርም አውቃለሁ ብሏል። እንዲያውም ልዕልቲቷ ፍቺ ፈልገው እናታቸው እንደከለከሏቸው ጠቅሷል። በዋሽንግተን የሳውዲ አረቢያ አምባሳደር ይህን ጉዳይ ተጠይቀው ሐሰት ነው፣ ከፈለጋችሁ ላመቻችላችሁና ራሳችሁን ልዕልቲቷን ጠይቋቸው ብለው ለዋሽንግተን ፖስት ተናግረዋል። ይሁንና ብዙዎች አላመኗቸውም። የልዕልት ሳራ አሁናዊ ሁኔታም በወርቃማ ቤተ መንግሥት የሚኖሩ ግን ደስታ የሌላቸው ከመሆናቸው ውጪ የሚታወቅ ነገር የለም ይላል የገልፍ አፌር ኢንስቲትዩት። አልጋውራሽ መሐመድ ሳልማን በባሕሪያቸው ግልፍተኛ እንደሆኑ ይነገርባቸዋል። ረዳቶቻቸውን ሳይቀር በጥፊ ይማታሉ አሉ። ለነገሩ አባታቸው ንጉሥ ሳልማንም እናታቸውም ጭምር ቁጡዎችና ግልፍተኞች ናቸው ይባላል። የሳውዲ ንጉሣውያን ቤተሰቦች ካጎትና ካክስት በኋላ ባለው ዝምድና የሚጋቡ በመሆናቸው በባሕሪያቸውም ይወራረሳሉ። ንጉሥ ሳልማን አንድ ጊዜ የቤት ሠራተኛቸውን በሰው ፊት በጥፊ ይመቱታል። ችግር የሆነው የሰውየው በጥፊ መመታት ሳይሆን የንጉሥ ሳልማን የአልማዝ ቀለበት ከጣታቸው ወልቆ መውደቁ ነው። እዛ ያለነው ሁሉ ቀለበቱን መፈለግ ጀመርን ይላል አጃቢው ማርክ ያንግ። የተመታው የቤት ሠራተኛ ቀለበቱን አገኘውና ዋጠው፣ እኛም ይገባዋል ብለን በውስጣችን ሳቅን ብሎ ጽፏል። አልጋውራሽ መሐመድ በጎረቤቶቻቸው ያደረጉት ዘመቻ ሲከሽፍ፣ የሀገራቸው ሰውም ቅሬታውን እያበዛ ሲሄድ ትኩረታቸውን ወደ ሀገራቸው ፖለቲካ አደረጉ። ታይገር ስኳድ የሚባሉ አፋኝ ቡድን አቋቁመው የሚቃወሟቸውንና የሚጠይቋቸውን እያሳደዱ ወደ እስር ቤት ላኳቸው። የሚጠረጥሯቸውን በሀገር መክዳት ወንጀል፣ የሀገርን ምስጢር ለጠላት አሳልፎ በመስጠት ከአሸባሪዎች ጋር በመተባበር ወንጀል እያስከሰሱ እስራት አስፈረዱባቸው። በአብዛኛው በዓለም ሕዝብ ዘንድ እንደሚታወቀው ገዳይ ቡድናቸው ውጭ ሀገር ድረስ እየተወረወረ እንደሚገድል በጋዜጠኛ ጀማል ካሾጊ ግድያ ታይቷል። በሳውዲ አረቢያ ብቻ ሳይሆን ከመካከለኛው ምስራቅ እስከ አሜሪካ ባሉ መገናኛ ብዙሃን ይሳተፍና ዕውቅና የነበረው ጀማል ካሾጊ ለሳውዲ ንጉሣዊ መንግሥት ቅርበት ነበረው። በሥልጣን ላይ ከነበሩት ልዑላን ጋርም የጠነከረ ዕውቅና የመሠረተ በራሱም አንቱ የተሰኘ ጋዜጠኛ ነበር። አልጋውራሽ መሐመድ ገና ምክትል አልጋውራሽ ሆነው ለውጡን ሲጀምሩ ካሾጊ ዋና ደጋፊያቸው ነበር። ለሳውዲ አረቢያ የተላከ መድህን እያለ አወድሶ ጽፎላቸዋል። ውሎ አድሮ ግን የአልጋውራሹን እንቅስቃሴ ተጠራጠረ። የተቃውሞ ጽሑፎችንም ማሳተም ሲጀምር ተጠማመዱ። አልጋውራሹ ከፍተኛ የሥልጣን ጥም ያላቸው፣ ለሥልጣናቸውም ሲሉ ምንም ከማድረግ የማይመለሱ እንደሆኑ፣ ከጎረቤቶቻቸውም ጋር የሚያደርጉት ጦርነት ጥፋትና ለግላዊ ዝና መሆኑን በግልጽ መተቸቱ አልጋውራሽ መሐመድ ቢን ሳልማንን ክፉኛ አስቆጣቸው። በተለይም ውስጥ አዋቂ ሲቃወም ምስጢር አዋቂ ነውና ጥዝጣዜው ዘልቆ ይገባል። ካሾጊ አምደኛ በሆነበት በዋሽንግተን ፖስት ጋዜጣ የሳውዲ አረቢያን ንጉሣዊ መንግሥት የሚያጋልጥ ጽሑፉን ማውጣቱን ቀጠለ።
الگوراشون نه دگافی و چاچو ات آچو یگال سیدم کاشوگی اگر لکو ود آمریکا تصدده. پریزیدنت ترامپ به سعودی عربی علی میکتلوتن پولیس نه کالگوراشوگار فیال فکر مجبات آچو انچ مرتک آمو بال خیات گازیت حساتم. بزیاز اوف مکنات لام استعمت کمی سرابت آل خیات گازیت آ تقدول. کاشوگی بالگوراشوت ارسوست گبا. کاشوگی کالاگ آمه بد ایت ناسک آمارلن بلو. لرد داد اچوس کمن نگرم در رسو. مسفراره بتکت آتای در رسو. وندلجو کاغرند دوت اتحقده. چ آناسی بذابت. یلجو چون نات میستو. مچ آنانک عیم مچنگیم بلا فتاشو. یکاتانی وراری زنبوچه میلاشو. به دیجیتال می دیاوی تسمار روی سات تابالات. مچ ارشه کربنو یم میلون زاش چه بتکت آتای لکولت. کاتانی مالت. به دیزیو یالگوراشو وان ناسو نا. ی تایگر سکوادن گدای بودن یم میمارا. لبزوچم تفاوتش اجمنت آن کالبد، اما کاری اچونو. کمانگیست گارزات چاو به تگاگل بتوگ، کاشوگی ادیسوان ترکوایی فکرنگ آن گابی چه گاوی لمارگ، به استانبول یه سعودی به امباسی کت آرایزه. بلیل آب کل کت آروبه تازه بت، کن وازیما خلیتی گل معقوقه ایروپلانوچ، اسرام مستت الماموت وچن چناو استانبول ایر معرفی در سال. به حالا یه سعودی بالسلت آنوچ چمرندام منوت، ام مستو به کاتانی سری میسرو. خلتو یه دیپلمات پاسپورت یاد لاتچو که نسومان دنیای اسکارین مرماری دکتری هنن نه لیلوچم یالگوراش محمد یه تبکا آبالات نبرو استانبول اند در رسو به معجستول میسترایت هلوکو امباسیون اند میفلجوت لامباسات درو سلک دو ولولت بکاتر او ساعت کاشوگی ود امباسیو که میهرو بفیت لجنجاو بنگرات ساعت کال تمدلسه یه مثل دوول لجن سلک کوتروچ ستوات هده کاشوگی به امباسیو چه بررسی گذا که متعیتو بستگر به میت ابک او ساعت که امباسیو لیوت آل چالم کاشوگی نبود لوجیو آل چاله استنگاچ موره هنا که ترک اسک واشنگتن یاد لطی یه مرجات ها قاموچ بینک ساعت کسوم لگزیو سلک کاشوگی فنچ آل تگنجم یه سعودی عربی آبال سلط آناتم سیت ایکو انجامن ناوق آلن از جو ترکی هنون تایوک آچونجی ایه رو آشوفو یه سعودی بال سلط آنات نگه کر یه ترکن یه دهن نت مس رعبت کفون یاب بس آچو بالا بری اللهایلو تسمارتو گازیت انجا کاشوگی ک امباسی اون دارو تا آرگاگی چاله حاله کاشوگین بکوماتوم به ملکم یمی مسلسو کاشوگی ود امباسیو سیگا بایل بسو لبس لبسو بری لانجاوی امباسیو بر رسیوت عیمی تایبت سل تلکک آن نه زیاد ترک نو لامیلو یه سعودی عربی آم بال سلط آنوچ مجلس اندم عرقاگج آندی هون تسرعچه یه ترک از اطلاع مسرایت مسلون سیمار مر حسّت انجام هونو ناوگه لبسون ناق و منو بیم مساس سلوم چه آماچو یه تله یهونو آگینو یک متاکت آج آول لمس لوت یه می در رگاو یه سعودی منگست ترات و چولو که دیگیاو به تدرجه نامنگستای دگافیالو مهونو ناقول تو کماسایت یه بلت آوتیت لیاسگنی لاتچو آلچالم یه ترکیه دهنننت مسرایت، اونا تولد معنیت ترسون نکسو لیتک انسره. انکسک آسوچون خلوت آنها. با امباسیو زرایت در رجوی مثل نایدم سمند لسوچین برکه کوی تکنولوژی مسرایوچ مرمره. به مچ رشام، اونا تون در رسبت. کدیاو، با امباسیو لمفتس امو یدم سمند یا مثل مرجع آگنج هولو گازیت آوی مگلچ آسده. یانگزی، یه سعود عربی آشومامند کفونیا دنگگدو. اسکه زیاد رس سیاست و بلوی کویوتن یک کشوگین گدیا آمن و نه گدیا و روبرت لوچ و گلند فز اموت و دمن نگر آزن بلو که زیاب حالا آلگوراشم و گدیا و جاچون دلیل لبد مکلاک لای عتکورو مرمراو بزی حالا بگم سیایی تتنکر بودن لکه یتباع برود منگستاد رجیت یه سبایی مبت کمیشن سرعت موجود ناس سمارا. به مچ رشام یک دیگر ود اثنات روتا. کتاجینو یه دیمس مر رجام مر رجاعت اندت چالو. یه سبایی مبت کمیشن آرام به جوراچو یه سمتون دیمس اکسون نه. یه ترکیه دهن نت مسرابیت ویدئون ایتون در رجاعت او. گازیت انجا کاشوگی تجدلو اندی نبر. ودیم باسی اون دگ با آمستو گداهچ جون ناقل بتوانی زاو کم بر لاس کمتوت. و دیاو براسولا یلاستیک چنبل عتالک او آفنوت کاشوگی تغذت کمالت ناو اندیتیم باسی است اندیت در رگال مرفیل تو گوی ناو تفنگ تنفشات ترین سیل اسمال
የቱርክ የደህንነት መስሪያ ቤት መርማሪ ከቪዲዮ አይተው እንደተናገሩት የስቃይ ድምጽ ያሰማ ይጮህና ያለቅስ እንደነበረ ተናግረዋል። በአምስት ደቂቃ ውስጥ ከገደሉት በኋላ ከገደዎቹ አንዱ ሞቷል አውልቀው አውልቀው ሲል ይሰማል። ያስከረን መርማራ ባለሙያው እንቆራርጠው ይሄንን በራሱ ላይ አድርገው ጥረገው ማለቱን ከተቀረጸው ድምጽ የሰባይ መብት ኮሚሽነሯ ሰምተዋል። ከዚያ በኋላ አካሉን በቀዶ ህክምና መሳሪያ ይቆራረጡታል። ያካሉን ቁርጥራጭ ምን እንዳደረጉት የፕሬዝዳንት ኤርዶጋን የደህንነት አማካሪ በሰጡት መግለጫ አልጠቀሱትም። እንሰሳዎች ናቸው አሉ የፕሬዝዳንት ኤርዶጋን የደህንነት አማካሪ። እንሰሳዎች ናቸው፣ ከእንሰሳም የከፉ ናቸው። እንደ ውሻ ነው የገደሉት። ያለቀሰ ነበር፣ እኔም አለቀስኩ፣ ራሴንም ሆን አልቻልኩም ነበር ብለዋል። ጋዜጠኛ ካሾጊ በቱርክ ኤምባሲ በሳውዲ የደህንነት ገዳይ ቡድኖች መገደሉ ይረጋገጥም ከዚያ በኋላ ያለው ግብግብ ያንተ እዛዝ የሰጠው ማን ነው? አልጋውራሽ መሐመድስ እጃቸው አለበት ወይ የሚለው ነበር። የሳውዲ አረቢያ መንግስት በካሾጊ ሞት እንዳዘነ ለግድያውም ተጠያቂ የሆኑትን እንደሚቀጣ፣ አልጋውራሹ ግን እጃቸው እንደሌለበት መከራከሩን ቀጠለ። ትራምፕና የውጭ ጉዳይ ሚኒስትራቸው ፓምፒዮም መረጃው ያልጋውራሹ እጅ እንዳለበት አያሳይም ሲሉ ተከራከሩላቸው። ሲያየ ግን የተጠናከረ የምርመራውን አላቋረጠም። በምርመራውም ውጤት የገዳው ቡድን መሪ ሙታሪብ ከግድያው ደቂቃዎች በኋላ ለአልጋውራሹ ቢሮ ስልክ ደውሎ ተልኮ መፈጸሙን ላለቃህ ንገር የሚለውን የስልክ ምልልስ ማግኘቱን ይፋ ወጣ። አልጋውራሹ ከካሾጊ ግድያ በፊትና በኋላ 11 ጊዜ የስልክ ልውውጥ ማድረጋቸውን ሲአይኤ አረጋግጫለሁ አለ። አሜሪካና ካናዳን ጨምሮ ብዙዎች የሳውዲ አረቢያ ወዳጆች አልጋውራሽ መሐመድ ቢን ሳልማንን ካሾጊን በጭካኔና በግፍ በማስገደል ወንጀል ተጠያቂ ናቸው ብለው በአደባባይ አወገዟቸው። አልጋውራሹ ግን እጄ የለበትም ማለታቸውን አጠናክረዋል። የምንሰራው በዚህ መንገድ ከሆነ ካሾጊ ከቀዳሚዎቹ 1000 ሰዎች ሊስት ሊኖርበት አይችልም። በሳውዲ አረቢያ ከ3 ሚሊዮን በላይ ሰራተኞች አሉ። ሁሉንም እኔ መምራትና እንቅስቃሴያቸውን ለማወቅ አልችልም። ግድያውንም የፈጸሙትን በፍርድ ቀጥተናል የሚሉ መግለጫዎችን በተለያዩ ጊዜያት ሰጥተዋል። ግን ማንም አላመናቸውም። ጋውራሹ ትእዛዝ ካሾጊ እንደተገደለ አምነው መግለጫ ሰጡ። ፕሬዚዳንት ጆ ባይደንም አልጋውራሽ መሐመድን ኮነኑ። የካናዳው ጠቅላይ ሚኒስትር በካሾጊ ብቻ ሳይወሰኑ አልጋውራሹ በሳውዲ ሴቶችና የሰብአዊ መብት ተሟጋቾች ላይ የሚያደርሱትን ወከባ በአስቸኳይ እንዲያቆሙ ጠየቁ። ያን ጊዜ የነዳጅ ሀብታቸው የማንም አይን ሊያርፍበት እንደሚችል የተረዱት አልጋውራሽ መሐመድ ቢን ሳልማን ተውታ አሏቸው። ካናዳ ጋር እንዲያውም አልፈልግሽም ብለው የዲፕሎማሲውንም የንግድ ግንኙነታቸውንም አቋረጡት። አሜሪካን በማን እንደሚብስና ያለን አሉና ፊታቸውን ወደ ቻይናና ሞስኮ አዞሩ። ስለ ፕሬዝዳንት ባይደን ንግግር ጉዳይ አይሰጠኝም፣ የአሜሪካን ጥቅም ማስጠበቅ የእሱ ጉዳይ ነው አሉ አልጋውራሽ መሐመድ ስለ ጆ ባይደን አስተያየት ሲጠየቁ። የሩሲያና የዩክሬን ጦርነት የፈጠረውን የነዳጅ እጥረት ለማካካስ ሳውዲ አረቢያ ተጨማሪ በርሜል እንድታመርት አሜሪካ ብታሳስብ ዞር በይ አሏት። እንዲያውም የቀን ምርቱን ቀነሱት። ፕሬዚዳንት ባይደን ሊያነጋግሯቸው ሲፈልጉ አሁን አይመቸኝም ብለው በረዳታቸው በኩል መልስ ሰጧቸው። ይህ መቼም በአሜሪካና በሳውዲ አረቢያ ግንኙነት እንኳን ሊደረግ ሊታሰብ የሚችል አልነበረም። አልጋውራሽ መሐመድ የአሜሪካን ትከሻ መለካካት እንደሚችሉ ያሳዩበት እርምጃቸው መሆኑ ነው። ለአሜሪካ የበለጠ ስጋት የሆነባት የሳውዲ ሀብት ለቻይናም ሊከፈት መሆኑ ነው። አልጋውራሽ መሐመድ እንዲህ እየሆኑ ለእነ አሜሪካ ምርቅና ፍትፍት ሆነው አይውጧቸው አይተፏቸው ነገር ሆነው አስቸግረዋቸዋል። ሳውዲ አረቢያ ሰፊ የሆነ የዲጂታል ተጠቃሚነት አግኝታለች። አልጋውራሽ መሐመድ ወደ ሥልጣን ከወጡ በኋላ የሳውዲ አረቢያ ዜጎች በስፋት የኢንተርኔት ተጠቃሚ ሆነዋል። በሌላ በኩል ያንን ሰፊ የሆነውን ዜጋ የሚጠቀምበትን የዲጂታል ሚዲያ እንዳሻህ ብለው ሊለቁት አልፈለጉም። በአረቦች አመፅ ጊዜ ወጣቶች በማኅበራዊ ሚዲያ እየተጠራሩ በሊቢያ በግብፅና በየመን በቱኒዚያ ጭምር ያደረጉትን አይረሱትም። ስለዚህ አገልግሎቱን የመቆጣጠር አስፈላጊነት አምነውበታል። ማንኛቸውም የድምፅ የምስልና የጽሑፍ መልእክቶች በመንግሥታቸው እይታ ውስጥ እንዲሆኑ አደረጉ።
ከእስራኤሉ የኤንኤስኦ የሶፍትዌር አበልጻጌ ጋር ተዋውለው ማንኛውንም መልእክት ለማየት ስልክንም ከፍቶ መረጃ ለመውሰድ የሚያስችል ቴክኖሎጂ ተዘረጋ። ማንም ሰው በየትኛውም ቦታ ቢሆን ስልኩንም ቢዘጋ እንኳ የተጠለፈውን ስልክ የማይክሮፎን ካሜራውንም የፎቶ ማከማቻውንም ከፍቶ መልእክቱን ለማንበብ የሚያስችለው የኤንኤስኦ ሶፍትዌርን እየተጠቀሙ ብዙዎችን ለስርና ለከፋ ምርመራ ተዳርገዋል ተብሏል። በርግጥ ኤንኤስኦ ፕሮግራማችን ለመሰለያ እንዲሆን አንፈልግም ብሏል አሉ። ግን የሳውዲን የመረጃ መስሪያ ቤት ሊያግደው አልቻለም። ከትዊተርም ጋር ተነጋግረው ቴክኖሎጂውን ሲያበለጽጉ ትዊተር የደንበኞቹን መረጃ አሳልፎ በመስጠት ወንጀል ክስ ቀርቦበታል። የትዊተር ተቀጣሪ የነበረው አህመድ አቡዋም ካልጋውራሽ መሐመድ ጋር ተደራድሮ ሚስጥራዊ መልእክቶችን አስተላልፏል ተብሎ ትዊተር ተከሷል። የትዊተሩ ባለሙያ ሚስጥራዊ መልእክቶቹን አሳልፎ በመስጠቱ አብዱራህማን አልሲዳን ታስሮ 20 ዓመታት እስራት እንዲፈረድበት ሆኗል። ስለዚህ እህቱ ለሳን ፍራንሲስኮ የከፍተኛው ፍርድ ቤት ትዊተርን ከሳለች። ገንዘብ በተለይም እንደ ሳውዲ አረቢያ በቁም የሚፈነግል ገንዘብ ለመክፈል የሚችል ማድረግ የሚፈልገውን ለማድረግ የሚሳነው ነገር የለምና የ600 የደንበኞችን የስልክ ቁጥር የአይፒ አድራሻ ታሪካቸውን ከነስማቸው አሳልፎ ሰጥቷል ተብሎ ትዊተር ትችት ደርሶበታል። የሳውዲ አረቢያ ወጣቶች የሚጠቀሙበት ትዊተር መታደኛቸውም ሆኗል እየተባለ ነው። 130,000 የትዊተር ተከታይ የነበረው ዳዊዋሽ ዳውድ ለረጅም ወራት ለመታሰር ያበቃው በማኅበራዊ ድረገጹ ባስተላለፈው መልእክት ነው ተብሏል። የሃይማኖት ምሁሩ ሐጂ ካልማን አልሐዋድ የታሰሩት በትዊተር ገጻቸው ላይ የሳውዲ መሪዎችና የኳታር መሪዎች ልባቸው ራርቶ ይስማሙ ብለው በመጻፋቸው ነበር። ያን ጊዜ መንግሥት በኳታር ላይ ከያዘው አቋም ውጪ መናገር በሀገር ከዳተኝነት ያስጠይቅ ነበርና በዚሁ ተይዘው ፍርድ ቤት ቀርበዋል። በዚህ መንገድ ቴክኖሎጂውን በማስፋፋታቸው የሚመሰገኑት አልጋውራሽ መሐመድ ሳልማን ቴክኖሎጂውን ዜጎቻቸውን ለመሰለል በመጠቀማቸው ይኮነኑበታል። አልጋውራሽ መሐመድ ቢን ሳልማን በሀገራቸው ሕዝብ ዘንድ በሁለት ገጽታ የሚታዩ መሪ ሆነዋል። በአንደኛው ገጻቸው ባለ ብሩህ አእምሮ፣ ባለ ብዙ ተስፋ፣ የሳውዲን ብቻ ሳይሆን የመካከለኛውን ምስራቅ ደረጃ የሚለውጡ ሆነው ይታያሉ። በሌላኛው ገጽታቸው ስልጣን የሚወዱ፣ የስልጣን ዓላማቸውን ለማስፈጸም ማንኛውንም ክፉ እርምጃ ለመውሰድ የማይመለሱ፣ የሰብአዊ መብት የሚጥሱ ሆነው ይታያሉ። ወደፊት ደግሞ የትኛውን ገጽታቸውን አጉልተው የትኛውን ቀንሰው እንደሚታዩ ጊዜ ያሳየናል። አብራችሁን ስለቆያችሁ እናመሰግናለን። ውድ የሸገር ቤተሰቦች ይህ ትክክለኛው የሸገር ኤፍኤም 102.1 የዩቲዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን ሰብስክራይብ እንድታደርጉን ጋብዛለን። እናመሰግናለን።